ቅዳሜ ከሰዓታችን ቀጥሏል በመጽሐፍ ዝግጅታችን ላይ ነው ያለነው በዚህ ዝግጅታችን ተርጓሚያንን ራሲያንን እናመጣለን የዛሬው እንግዳችን ከሀገረ እንግሊዝ ነው የመጡት የመረጃና ደህንነት ሙያ እና የኢትዮጵያ ገጽታው የሚል ዳጎስ ያለ መጽሐፍ ይዘውልን መጥቷል አዎ ከዚህ መጽሐፍ እንግዲህ አሁን ከተቀሰከው ራስታች ደግሞ የኢትዮጵያ ገጽታው እና ትውስታና ተንታኔ ከ1965 እስከ 1983 ዓመተ ምህረት ያለውን የመረጃና ደህንነት ሙያና ኢትዮጵያ ገጽታው ነው እንግዲህ የመጽሐፍ ሚተነተ ነው በአቶ በላይ ገብረ ጻድቅ ተጽፏል አቶ በላይን ቆመን እንቀበላቸው በደስታ አቶ በላይ ገብረ ጻድቅ በድጋሚ እንኳን ደህና መጣችሁልን እናመሰግናለን ጥቂት ነገር እንገናኛለን መጀመሪያ ዘግየ አዎ ወደ መጽሐፉ ከመግባታችን በፊት አዎ በላይ ገብረ ጻድቅ ባላለሁ ተወልድኩት አዲስ አበባ ከተማ ውስጥ ነው አንደኛ ደረጃና ሁለተኛ ደረጃ ትምህርቴንም ተማርኩት እዚሁ ነው ከዛ በኋላ 12ኛ ክፍልን ሲጨርስ አባዲና ፖሊስ ኮሌጅ ገባሁኝ ከዛ ከሶስት አመት ስልጠና በኋላ ወጥቼ ምክትል መቶ አለቃ ከሆንኩ በኋላ ወደ መረጃው መስሪያ ቤት ነው ተዛወርኩት በቀጥታ እዛ ጥቂት ጊዜ ከሁለት አመት በላይ ከሰራው በኋላ የበረራ ደህንነት ወይንም ደግሞ አንቲ ሃይጃከር የሚባል ዩኒት ውስጥ መድቤ በረራ ላይና ምድር ላይ የኢትዮጵያ አየር መንገድን ጥበቃ ስራ ሰርቻለሁኝ ከዛ በኋላ በሁለት የውጭ ሀገሮች ውስጥ እንቆይ ተደረጎ ሁለት ውጭ ሀገር በአንድ አፍሪካና አንድ አውሮፓ ውስጥ ቆይቻለሁኝ ከዚያ ተመልሼ በሀገርና ህዝብ ደህንነት ጥበቃ ሚኒስቴር የሚኒስትሩ ልዩ ረዳት መምሪያ ኃላፊና የመረጃ ኮኦርዲኔተር ሆኜ ተሾምኩኝ እዚያ አራት አመት ከቆየ በኋላ የስራ ባህሪው ስለሚፈቅድ ወደ ውጭ ጉዳይ ሚኒስቴር ተዛወርኩ ውጭ ጉዳይ ሚኒስትር ተዛውሬ በሰሜን አሜሪካ በአውሮፓና በመካከለኛው ምስራቅ ሲኒየር ዲፕሎማት ሆኜ ቆይቻለሁ ከዛ በኋላ በ1983 ዓመተ ምህረት የህዝባዊ ወያኔ ሓርነት ትግራይ አገሪቱን ሲቆጣጠር እኔ ወደ ስደት ሄጄ በእንግሊዝ ሀገር እስካሁን ድረስ ቆየሁ ማለት ነው እዛ በቆይታዬ ጊዜ ጡረታ እስከወጣሁበት ጊዜ ድረስ በአንድ ሎካል ጋቨርንመንት ኢንስቲትዩሽን ውስጥ ሲኒየር ኢምፕሎይመንት አድቫይዘር ሆኜ ሰርቻለሁኝ ኢንሾርት ይሄ ነኝ እናመሰግናለን ስለዚህ አሁን ወደ መጽሐፉ መግባት እንችላለን መጽሐፉ እንግዲህ ወደ 428 ገጾች አሉት ዳጎስ ያለ መጽሐፍ ነው ቀደም ይሆናስ እንዳለውና የመረጃና ደህንነት ሙያና የኢትዮጵያ ገጽታው ይላል እስኪ በቅድሚያ የመረጃና ደህንነት ሙያ በራሱ ምንድን ነው እና ኢትዮጵያ ውስጥ ሲያለውን አመለካከት በጥቂቱ እናንሳ መረጃና ደህንነት ማለት ተጻራሪ አገሮች መረጃን ፈልጎ በማግኘት አገርና ህዝብን ደህና ማድረግ ማለት ነው ሙያው መረጃ መሰብሰብ መተንተን ማዋሃድ ማገናዘብ ከዚያም ባሻገር ትንታኔ ከተሰጠው በኋላ ለወሳኝ አካላት ውሳኔ ማቅረብ ማለት ነው ኢትዮጵያ ውስጥ ያለው አመለካከት ምናልባት ዛሬ ተቀይሮ ካልሆነ በስተቀር ትላንትና በጎ አልነበረም ሰዎች መረጃ መስሪያ ቤቱን የሚያዩት እንደ ዙፋን ጠባቂ ያደርገው ነው በየጊዜው የሚቀያየሩትን መንግስታት ዙፋን የሚጠብቅ ለሰዎች ሰላም የማይሰጥ ከሰዎች ጀርባ የሚከተል አድርገው ነው የሚቆጥሩት ያ ግን አልነበረም ያ ከዚያ በላይ መሆኑን በዚህ መጽሐፍ ውስጥ በዝርዝር የተገለጸ ስለሆነ ዝርዝሩን መግለጽ ሊያስቸግር ይችላል መልካም በጥያቄዎች እናነሳለን ከዚያ ባሻገር ግን የነበረው አመለካከት ጥሩ አልነበረም ባለመሆኑም እቺ ሀገር ከ110 እስከ 115 ሚሊዮን ያላት ህዝብ ነች በዛ ውስጥ በሺዎች የሚቆጠሩ የመረጃ ሰራተኞች ብቻቸውን ሊሰሩ ሰርተው ውጤት ሊያስገኙ አይችሉም የህዝብ እርዳታ እስካልተገኘ ድረስ ስለዚህ ትናንት የነበረው አመለካከት ጥሩ አልነበረም ስለዚህ ለወደፊቱ ያ እንዳይሆን እመክራለሁኝ እኔ እንግዲህ እዚህ መጽሐፍ ውስጥ አምስት አይነት የመረጃ ባለሙያዎች ወይም ደግሞ ሰላዮች እንዳሉ ተጠቅሷል ብዙ ነው ዝርዝሩ እንተውና አንድ ሐሳብ እስኪናንስ አንድ የመረጃ ባለሙያ ብቁ ነው ለመባል
ምን አይነት መስፈርቶች ማሟላት አለበት ይባላል? በጣም ባጭሩ አገር ወዳድነትና ለሀገር ታማኝ መሆን ቅድሚያ የሚሰጠው ነው ለሀገርና ለህዝብ። ከዚያ ቀጥሎ ሙያተኝነት ወሳኝ ነው። እዚህ ሙያ ውስጥ ለመካተት ዝም ብሎ ማንም ሰው የሚገባበት ተቋም አይደለም። የሚችሉ ዜጎች ናቸው መግባት ያለባቸው። የሚያውቁ የሚፈልጉ እና የተደበቀ ነገር ለማግኘት ብቃቱ ያላቸው እነዚህ ሰዎች ናቸው በመብራት ተፈልገው ሊገኙ የሚገባቸው። ምክንያቱም የዛሬው በጣም ሶፊስቲኬትድ የሆነው ዓለም የሚደበቀውን በጣም ጥሩ አድርጎ ነው የሚደብቀው። ስለዚህ ያንን መንጠቅ የሚችሉ ብቃት ያላቸው ሰዎች መሆን አለባቸው። ከዛ ባሻገር ባህሪያቸው ከሱሰኝነት ከውሸተኝነት በጎ አለማድረግ ከሚለው ነገር ሁሉ የተቆጠቡ መሆን አለባቸው እና በባህሪያቸው የታነጹ። ምክንያቱም መረጃውን በሚያቀርቡበት ጊዜ የውሸት መረጃ ቢያቀርቡ የውሳኔ ሰጪው አካል የማይሆን ውሳኔ እንዲወስን ነው የሚሆነው። ስለዚህ ከውሸተኝነት ፍጹም የጸዱ ሀቀኞች ሰዎች ናቸው እዚህ ውስጥ መካተት ያለባቸው። ስለዚህ ቢያንስ እነዚህን ሁኔታዎች ሊያካትት ይገባል ብያምናለሁኝ። ሌላው አቶ በላይ እንግዲህ ዘመናዊ የኢትዮጵያ መረጃ ደህንነት ተቋም በቀዳማዊ ኃይለ ሥላሴ ዘመን መዋቀሩን ነግረውናል። በዚህ መጽሐፍ ላይ በጊዜው የነበሩት የሀገር ደህንነት ስጋቶች ምን ነበሩ? ተቋማዊ ብቃትስ? የሀገር ደህንነት ስጋት እውነቱን ለመናገር እኛ በነበርንበት በዚያን ጊዜ የሀገር ደህንነት ስጋት ተብለው የሚጠቀሱት በሶማሊያ በኩል ያለው የመሬት ነጠቃ ፍለጋ እሱ በጣም ወሳኝ ነበር። ምክንያቱም በ1956 ዓመተ ምህረትም መሬት ለመንጠቅ ጦርነት ተደርጓል። ስለዚህ ከዚያን ጊዜ ጀምሮ እንዲያውም ሶማሊያ ነጻነት ካገኘችበት ጊዜ ጀምሮ የኛ አንደኛው ኢላማችን ነበር። ምክንያቱም ብዙ ጊዜ የተነኳኩሱን ነበር። ያ አንዱ የኢትዮጵያ ስጋት ነበር። ሁለተኛ ጀብሃና ሻቢያ ኤርትራ ውስጥ በከፍተኛ ደረጃ እንቀሳቀሱ ስለነበረ እነሱ ስጋቶች ነበሩ። ግን ከቁጥጥር ውጪ አልነበሩም። የመረጃው ተቋምም ሆነ መከላከያው በጣም ጠንካራ ስለነበረ ከቁጥጥር ውጪ አልሆነም። ከዛ ባሻገር እንደዛሬው ፈጦ ባይመጣም የግብጾችም ጉዳይ የውሃ ነጠቃ ጉዳይ በቀላሉ የሚታይ አልነበረም። ግን ከአቅም በላይ ነበር ማለት ያስቸግራል። የመረጃ ተቋሙ ለነዚህ የሀገር ችግሮች ብቃት ነበረው። ትንሽ ነው በቁጥር በጣም ትንሽ፣ ግን በጣም የሰለጠነ የሰው ኃይል ነበረን። ምክንያቱም በዚያን ጊዜ ስልጣናውንም ይገኝ የነበረው ብቃት ካላቸው ሀገሮች ስለነበረ በዚያን ጊዜ ደህና ከሚባል በአገሪቱ ውስጥ ካሉት ተቋሞች መካከል ኮምፔቲቲቭ የሆነ ተቋም አንደኛው የመረጃው ተቋም ነበረ። የስለላ ፍጥጫ በአዲስ አበባ በሚል ረሰር በ1960ዎቹ መጨረሻ ስለተደረገና እርሶም እዛ አጋጣሚ ተሳትፈውበት ስለነበር መሳጭ ኦፕሬሽን ተርከዋል እዚህ ላይ እና እስኪ በጣም ባጭሩ ያጫውቱን። እዚህ አዲስ አበባ ውስጥ ያለው የሶማሊያ ኤምባሲ የጸጥታውን መስሪያ ቤት ሶስተኛ መዝገብ ቤት ኢላማ ያደርጋል። ኢላማ ያደረገበት ምክንያት እዛ ሶስተኛ መዝገብ ቤት ውስጥ የሶማሊያ ፋይሎች ያሉበት ነው። በተለይም ደግሞ ሞቃዲሾ ያለው የኛ ሰው የሚልካቸው በርካታ መረጃዎች ስለነበሩ ያንን መንጠቅ ይፈልግ ስለነበረ አዘ ሴም ታይም ሀገር ውስጥ የሚሰበሰቡ የነበሩትን ኢላማ አድርጎ ያንን ኢላማ ሊያስፈጽምለት የሚችል ሰው ይፈልግ ነበር። አሳዛኝ ነው ግን ቀደም ሲል እዛ መስሪያ ቤት ውስጥ ሲሰራ የነበር የሻምበልነት ማዕረግ የነበረው ሰው በባህሪ ጉድለት ከመስሪያ ቤቱ ወጥቶ ስለነበር ያንን ሰው የሶማሊያ ኤምባሲው ያጠምደዋል። እሱን ካጠመደ በኋላ አሁን መዝገብ ቤት ውስጥ የሚሰራው በዚያን ጊዜ መዝገብ ቤት ውስጥ የሚሰራውን ሰው እንዲያገኝለትና ዳጎስ ያለ ገንዘብ ሊሰጠው እንደሚፈልግ ይነግረዋል። ከዛ ሪክሩት ይደረጋል። ያ እዛ ውስጥ ያለው ሰው ሶስተኛ መዝገብ ቤት ውስጥ ያለውን ፋይል እየወሰደ እንዲሰጥ። ከዛ ይሄን ጉዳይ
ውጪ ሆኖ የሚከታተል ሌላ ቡድን ስለነበር ያያል እና ፎቶግራፊክ የሆነ ኤቪደንስ ይኖራል ያንን ለማዕከሉ ይሰጣል በዚያኑ ጊዜ እኚህ ሶስተኛ መዝገብ ቤት ውስጥ ይሰሩ የነበሩ በኃላፊነት ይሰሩ የነበሩ ሰውዬ ሻምበሉ ሪክሩት ያደረጋቸው እሳቸው መተው ጉዳዩን ይገልጻሉ ከዚያ በኋላ ይሄ ከታወቀ በኋላ ኦፕሬሽን ይካሄድ ይባልና ኦፕሬሽን ይካሄዳል ኮኦፕሬሽኑ በፊት የሚፈልገውን ወረቀት ይሰጠው ይባልና የተሳሳተ መረጃ እየተሰራ ሲሰጠው ያንን ለሞቃዲሾ ሲልክ ከረመ መጨረሻው ላይ አለበቃ ስላለው አይ እንግዲህ እኔ ከዚህ በኋላ የምፈልገው ፋይሉን ነው ራሱን ፋይሉን ነው የምፈልገው ፋይሉን ስጡኝና ከዛ በኋላ ደግ አሁንም ዳጎስ ያለ ገንዘብ ሰጣለሁኝ ከዚህ በኋላ ኦፕር የኛ እንትን ያልቃሌላቸዋል በዚሁ መሰረት ለማከሉ ይነገራል ኦፕሬሽን ኦፊሰር ሲዘጋጃሉ ከፍተኛ መኮንኖች ነበሩ በዛን ጊዜ እኛም የመስመር መኮንኖች ነበር ከዛ ኦፕሬሽኑ እየተካሄደ ሳለ በአጋጣሚ ካሳንቺስ ላይ ኦፕሬሽን ያንን ፋይል ሊቀበል ሲል እጅ ከፍንጅ የሶማሊያው ዲፕሎማትና ይሄ ሻምበል ይያዛሉ ከዚያ በኋላ ጉዳዩ ለውጭ ጉዳይ ሚኒስትር ይነገራል ከዛ በኋላ ያለውን አላቅም ኢን ሾርት እንደነ የሚመስለው ሌላው እዚህ መጽሐፍ ላይ በመጽሐፉ እንግዲህ የቀድሞ አለቃው የነበሩ ኮሎኔል ተስፋዬ ወልደስላሴ ላይ የሚነሱ ትችቶችን ተከላክለዋል ሰውየው የአቅም እንጂ የባህሪ ችግር አልነበረባቸውም ብለዋልና የነበረባቸው የአቅም ውስንነት በተቋሙ ላይ ምን አይነት ዋጋ አስከፈለ? የአቅም ውስንነት ሲነሳ እኔ ማታያየው ቀደም ሲል ከነበሩት የበለጠ ችሎታ ከነበራቸው ሰዎች ጋር ነው። ኮሎኔል ሰለሞን ከድር የሚባሉ ነበሩ እና ጀነራል አምረምኪያል በላቸው የሚባሉ ነበሩ አቶ ነብይ የሉል ክፍሌ እነዚህ በጣም በጣም ሃይሊ ሲዝንድ የሆኑ የመረጃ ኦፊሰርስ ናቸው። ከነሱ ጋራ በማታያይ ያቅም ችሎታም ድክመት ነበር ምንም ይሄ የሚካን ነገር አይደለም። ከሁሉም በላይ ግን በዚያን ሰዓት እኔ እንደ ድክመት የምቆጥረው ደፈር ብለው የሚገኘውን ሪፖርት ለማዕከሉ እንዲቀበል እጅ መጠመዘዝ አይችሉም እንዲቀበል አድርገው ቢሆን ኖሮ ወደ ኋላው ደርሶ የነበረው ችግር ሊደርስ አይችልም ባይ ነኝ እኔ። ምክንያቱም መረጃው ከያቅጣጫው እየተሰበሰበ ውሳኔ የማይሰጠው ከሆነ ምንም አያደርግም። ያንን ማድረግ አልቻሉም እሳቸው። መጨረሻው ወሳኝ የሰዎቹ ቢሆኑም እሳቸውም ትንሽ ደፈር ብሎ ይሄን ጉዳይ ማስፈጸም የመቻላቅም ደከም ያለ ስለነበረ የሚፈልገው ነገር ማድረግ የቻሉ አይመስለኝም። እና በዚህ ምክንያት ደካማ ናቸው ባይባልም ደከም ብለዋል ማለት ይቀላል። ቦታድራይ መንግስትና በአማጽያኑ መካከለ የነበረው ድድል አለመሳካቱ ምክንያት የነበረው የፖለቲካ አመራሩ ጣልቃ ገብነት ነው የሚል ሐሳብ በመጽሐፎ አስፈረዋል። ድርድሩ በደነ ተቋሙ ሙሉ ስልጣን ተደርጎ ቢሆን ኖሮ ፍጻሜው ምን ሊሆን ይችል ነበር ብሎ ያስባሉ እርሶ? እንደ በወቅቱም ስለነበሩ እንደ ባለሙያም በወታደራዊ መንግስትና በአማጽያኑ መካከል የነበረው ድርድር በቅድሚያ የጉዳዩ ባለቤት ሆኖ የጀመረው የመረጃው መስሪያ ቤት ነው። ይሄን አይነት ተሞክሮ በእኛ የተጀመረ ሳይሆን እንደዚህ አይነት ችግር ያለባቸው ሀገሮች ሁሉ ኮቨርቲ ሆነ ዲፕሎማሲ የድብቅ ዲፕሎማሲ ነው ያካሄዱ እንደዚህ አይነቱን አይነት ጅምር የሚጀምሩት የኛም ያንን ነው የሚመስለው። የተጀመረውም እዛው ቢሮ ውስጥ ነው። ዝርዝሩ እዛ ላይ የተገለጸ ስለሆነ አልሄድበትም። ብዙ ጊዜ ድርድሩን አስመልክቶ ሻትል ተደርጓል አድርገናል ብዙ ጊዜ መደራደር ተደርጓል ከሰዎቹ ጋራ። ግን ወደ ኋላው የፖለቲካው ሰዎች በመሃል ገቡና እንደ ይሄን ጉዳይ እኛ ሳናቀው
እንዴት ሊሆን ይችላል? ያውም ደሞ የመንግስት ፖለቲካ ሰዎች አይደሉም የፓርቲ ፖለቲካ ሰዎች ናቸው ከጉዳዩ ጋር ግንኙነት የሌላቸው እና እኛ ከሌለንበታሉ ምናልባት በዛው ሁኔታ መሪውም ቢሆኑ ይሄንን ኢንተርቴን ያደርጉ ስለነበረ እነሱ እንዲገቡበት ያደርጋሉ ሸማቂዎቹ ደግሞ ይሄንን የነሱን መግባት በፍጹም አይወዱትም ነበር በዛ ማከል የትንሽ መስመሩን የለቀቀ ሁኔታ ታይቶ ነበር ከሁሉም በላይ ግን ማንንም ይደራደረው ማንንም as long as ብቃት እስካለ ድረስ የወታደራዊ የበላይነት ለድርድሩ ወሳኝ ነበር የወታደራዊ የበላይነት ስላልነበረን በኖረን ጊዜ ሊኒየንት ሆነን ለምሳሌ በቀይኮከብ ዘመቻ ጊዜ እነቱን ለመናገር ሁልጊዜ እነሱ ሲጠይቁ የነበረው ነጻነት ነው በቀይኮከብ ዘመቻ ጊዜ የኃይል የበላይነት ኖሮን ፌደራል ዩኒየን እንዲኖር ማድረግ ያጥያቄ ቀርቦ ቢሆን ኖሮ ያለ ምንም ጥርጥር ምክንያቱም የነበሩበትን ሁኔታ እናውቅ ነበር እና ስለዚህ የኃይል ማነስና unnecessary የሆነ የፖለቲካል ኢንተርቬንሽን ከሽሙቅ ተዋጊዎቹ ጋራ ሊደረግ የነበረው ድርድር መስመር እንዳይዝ አድርጎታል። የኃይል የበላይነት ኖሮን ድርድሩ የሰመረ ቢሆን ኖሮ ኤርትራ ማትገነጠልም ኢትዮጵያም የባህር ወደብ አታጣም ኤርትራውያን ወንድሞቻችንና እህቶቻችንንም አይነጠሉን ነበር እና በዚህ መልክ ነው የማየው ሌላው እዚህ መጽሐፍ ላይ እንግዲህ ብዙዎቻችን የኢትዮጵያ ደህንነት ተቋም ከሀገር ውጪ ኦፕሬሽኖችን በሌሎች ሀገሮች ይፈጽማል ብለን አለማሰብ ነገር አለ ግን እዚህ ላይ በጣም አስደናቂ የሆኑ በውጭ ሀገር የተሰሩ ኦፕሬሽኖች ታሪክ አለ እዚህ መጽሐፍ ላይ ምናልባት አንባቢያን ይሄንን መጽሐፍ ገዝተው ቢያነቡት በጣም አስደናቂ ታሪኮች እዚህ መጽሐፍ ላይ ተካተዋልና የመጨረሻ ጥያቄ አቶ በላይ እንግዲህ ይሄንን ሙያ በተመለከተ የመረጃና ደህንነት ሙያን በተመለከተ አሁን ላይ ላሉ በሙያው ዘርፍ ላይ ለተሰማሩ ሰዎች ሊሆኑ ይችላል እንደ አገር የሚያስተላልፉት የመጨረሻ መልእክት ካሉ ይሄንን መጽሐፍ እንግዲህ ገዝተው እንዲያነቡ መልእክት የሚያስተላልፉት ነገር ካለ የመጨረሻ ጥያቄ እኔ እሱ ላይ ምናልባት አያይዘው ሊነግሩን የሚችሉት አንድ ሐሳብ ልናነሳ እንችላለን በመጽሐፉ መጨረሻ ላይ በመከረ ሐሳብ መልክ ያስቀምጡታልና ስራቱ ሲቀያየሩ የማይቀያየር ጠንካራና ዘመናዊ የደህንነት ተቋም ሊኖረን ይገባል። ስራት ሊቀያየር ይችላል ግን የደህንነት ተቋሙ ሰስቴን ያደረገ ለሁሉም ለሀገርን ያማከለ ሊሆን ይገባል የሚል ነገር አስፈራዋልና እንዴት ሊሆን ይችላል የሚለውን እስቲ ባጭሩ ንገሩ። በመጀመሪያ ደረጃ የመረጃ ተቋም ከስራቶች ጋር መቆራኘት የለበትም። የሀገርና የህዝብ ሀብት ነው። በተቋምነት ሊቀጥል ሲገባው እኛ ጋር ያው በተለመደው ሁኔታ ያፈረሱ መገንባት የተለመደ ሆኗል። ትላንትና ንጉስ ኃይለ ስላሴ የገነቡትን የመረጃ ተቋም ደርግ ሲመጣ አፈራርሶ በራሱ እሱ ይበጃል በሚለው መንገድ እንዲቀረጽ አደረገ። ኦፍ ኮርስ አንድ ሆኖ እንዲወጣ ማድረጉ ያ በጎ ነው። ነገር ግን እንደ ትላንቱ ተቋሙን በሰለጠነ የሰው ኃይል መገንባት አልተቻለም ነበር። ትላንት የነበሩ የሰው ኃይል በሚያሳዝን ሁኔታ ልክ ደርግ ሲረከብ እንደማይረባ ቃ ነው የወረወራቸው which is really pathetic. ቀጥሎ የወያኔ ስራ ሲመጣ እንዳለ ፎቁንና ኤሌክትሮኒክ ጋጀቱን ወርሶ ሰዎቹን እንዳለ ነው ስር ቤት የከተተው። አንድ ሰው አልተረፈውም። እንግዲህ ተመልከቱ አገር የሚጠብቅ ኃይል መከላከያውና መረጃውን መርጦ ነው ያፈረሰው። ስለዚህ ይሄ ነገር እውነቱን ለማናገር መደገም ያለበት አይመስለኝም። ምክንያቱም እኔ በቆየሁባቸው ሀገሮች የመረጃ ተቋሙን አይደለም በሌላው በኩል በሌላው ሴክተር ላይ ያለውን የሰው ኃይል አይበትኑም። የመረጃ ተቋሙ ውስጥ ያሉ ሰዎች
ትላንትናም ቢሆን በመርኩዝ ይሄዱ ይመክሩ ነበር የመረጃ ተቋሙን ለማጠናከር። ስለዚህ ይሄ አይነት ሁኔታ ሊኖረን ይገባል። አልበለዚያ ይያፈረሱ መገንባት የትም አይደርስም። ሰውን ባንድ አመት ማምረት አይቻልም። ይሄ ደግሞ ሙያ በጣም ሶፊስቲኬትድ የሆነ ሙያ ነው። ዝም ብሎ በቀላሉ የሚገባበትም አይደለም። ስለዚህ እኔ እውነቱን ለማናገር የኔ ምክራ ሐሳብ የሚሆነው ወጣቱ ትውልድ አንደኛ ስለሙያው ምንነት በቂ ውቀት ሊኖረው ይገባል። የሚሻለው የሰው ኃይል በመብራት ተፈልጎ ነው ዛ መስሪያ ቤት ውስጥ መግባት ያለበት። የነገዋ ኢትዮጵያ ችግር እንዳይኖርባት ከተፈለገ ያንን ኢንስቲትዩሽን በከፍተኛ ደረጃ ማጠናከር ያስፈልጋል። ምክንያቱም አዳኝ ነው። የሚሰበሰቡ መረጃዎች ፖለቲካዊ ናቸው፣ ኢኮኖሚያዊ ናቸው፣ ህብረተሰባዊ ናቸው፣ ወታደራዊ ናቸው። እንዴ መንግስትን እኮ የሚመክር ተቋም ነው። እና እውነቱን ለማናገር ይሄንን ከግምት ውስጥ ማስገባት የሚገባ ይመስለኛል። እኔ እናልባት ማመስገን ያለብኝ ካለ እንደ የመጨረሻ ወጣ ወረድ ነበረው እንደዚህ በቀላሉ ይሆን አይደለም። ለሁለት ወር መጥቼ አሁን አምስተኛ ወሬ ነው። እና ለተባበሩኝ ሁሉ በእውነት ከልብ አመሰግናለሁ። ከሁሉም በላይ የየው መዘክር ዳይሬክተር የሆኑትን ሰው አቶ ይኩኑ አምላክን ከልብ አመሰግናለሁ። ምክንያቱም መጽሐፉን እንዳስመርቅ እድሉን ሰጥተውኛል። በብዙ ነገር ተባበሩኝ ስለሆነ እግዚአብሔር ይስጥልኝ እላለሁ። ማተሚያ ቤቱን አቶ ፍቃደን እሳቸውንም ከልብ አመሰግናለሁ ከነሰራተኞቻቸው። መልካም እንግዲህ ሌሎችም እንደዚሁ በየደረጃው መስጋና ይድረሳቸው። እዚህ መጽሐፉ የፊት ሽፋን ላይ ጆሮ ይታየኛል፣ አይኖች ይታዩኛል። ከሁሉም በላይ ደግሞ የሚያሳስረው ሚዛን አለ። ሚዛን ለፍትህ የቆመ ለአድሏዊነት የሌለው የሚሰበሰበው መረጃ ወይም የሚታየው መረጃ ከአድሏዊነት የጸዳ መሆኑን ዝም ብዬ ከውጭ ሳየው ጆሮና አይን አለው። እንደ እሱን ማብራራት ብችል ደስ ይለኛል። ምክንያቱም ባጭሩ ጆሮ የሚያመለክተው የመረጃ ሰው ይሰማል። አይኑ የሚያመለክተው የመረጃ ሰው ያያል። የሚያቀርባቸውን ያየውንና የሰማውን መረጃ የሚያገኘውን መረጃ የሚያቀርበው ደግሞ ሚዛናዊ በሆነ መንገድ ነው የሚል ነው። ያው የፊት ሽፋኑ ላይ እንግዲህ ያንን የሚገልጽ ምስል ነው ያለው። ከዚህ በተጨማሪ ግን የመረጃና ደህንነት ሙያና የኢትዮጵያ ገጽታው የሚለውን መጽሐፍ እኔ ብዙዎች ቢያነቡት ጥሩ ነገር ይገኝበታል ብዬ አስባለሁ። ይሄን በግሌ ገዝተውም ያነቡታል ብለን እናስባለን። አቶ በላይ ገብረ ጻድቅ እንግዲህ ዛሬ በቅዳሜን ከሰዓት የመጽሐፍ እንግዳችን ሆነው እዚህ ስለመጡና ስለነበረን ጊዜ ሁሉ እጅግ በጣም አድርገን እናመሰግናለን። እኔ ማመት በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። መልካም እንግዲህ አቶ በላይን ቆመን እንደተቀበልናቸው ቆመን እናመሰግናለን። በጣም እናመሰግናለን።